የዓለም ጤና ድርጅት በትግራይ ደቡባዊ ዞን ለሚገኙ የጤና ተቋማት የመድኃኒት እጦት ለማቃለል የሚረዳ የመድኃኒት ድጋፍ አደረገ ድጋፉን የተረከቡ የደቡባዊ ዞን አስተዳደር የማህበራዊ ጉዳይ የጤና ዘርፍ አስተባባሪ አቶ መሳይ አበበ የዓለም ጤና ድርጅት ከ10 ሜትሪክ ቶን በላይ ያደረገውን የመድኃኒት ድጋፍ ለህፃናትና አዋቂዎች እንዲሁም ለተላላፊ ና ተላላፊ ያልሆኑ የበሽታ አይነቶች መድኃኒትነት የሚውል መሆኑን በመግለጽ በዞኑ ለሚገኙ ሶስት ሆስፒታሎች ና 15 የጤና ተቋማት የሚሰራ ተጨማጭ መሆኑን እና ከነዚህ መካከል በከፍተኛ የመድኃኒትና እና የቁሳቁስ አቅርቦት እጦት ሳቢያ ከፍተኛ ችግር ገጥሞት የነበረውን የመሆኒ ከተማ የመጀመሪያ ደረጃ ሆስፒታል ተጠቃሚ መሆኑን ገልጸዋል እዚህ ከምትካል አብ ጥራይ ናይ መድሃኒት ሀገዝ ከሆነ የዓለም ጤና ድርጅት እንደ ተቋም የመድሃኒት አቅርቦት ብቻ ሳይሆን ተላላፊ ተላላፊና ተላላፊ ያልሆኑ በሽታዎች ላይ ሁለንተናዊ ድጋፍ ሲያደርግ የመጣ ተቋም ነው ካለፈው የቀጠለ አሁን ያደረገው ድጋፍ ከ10 ሜትሪክ ቶን በላይ የሚገመት የመድኃኒት አይነት ነው ይህም ለሶስት ሆስፒታሎች ና 15 የጤና ተቋማት የሚውል ሆኖ በማጨው ከተማ የሚገኘውም ለምለም ካርል ሆስፒታል ጭምር ያገለግላል ቀዳመ ፕራይመሪ ሆስፒታል ንብለንን ቲ ጀነራል ሆስፒታል ናይ ከተማ ማጮ ዘሎ ለምለም ካርል ነዚ ዝኸውን ዘሎ ሆስፒታል ሜዲካል ዳይረክተር ዶክተር መሰለሞላ በኩላቸው በበኩላቸው የዓለም ጤና ድርጅት ያበረከተውን የመድኃኒት ድጋፍ በማመስገን ሌሎችም የተቋሙን ፈለግ በመከተል ድጋፋቸውን እንዲያደርጉ ጠይቀዋል ከምንፈልጦ ኣብዚ ሕዚ እዋን ናይ ህፃናት ሕማም ብጣዕሚ እንደሚታወቀው ብኣሁኑ ሰዓት የህፃናት ብሽታ እየጨመረ እየመጣ ነው በሆስፒታላችን በጀት ስለለለን ድጋፉን ወቅቱ የጠበቀና በመጠን የተሻለ በህፃናት መድኃኒት የሚያገለግል ነው እንደ ሆስፒታላችን በጊዜ የማናገኛቸውን የቆየ በሽታ ያላቸው ተካሚዎች የሚያገለግል መድኃኒት የያዘ ነው የዓለም ጤና ድርጅት ያደረገልን ድጋፍ በበቂ ሁኔታ የቀረቡ መድኃኒቶች አሉ ለዚህም በሆስፒታላችን ስም እናመሰግናለን እዚ እኩል ዝኾነ አቅርቦት ካብ ውድ ጥዕና ዓለም ረኪብና ኣለና እዚ እውን አቅርቦት እዩ ብስም መኮን ሆስፒታል የቀኒልና ክንብል የመኮኒ ከተማ የመጀመሪያ ደረጃ ሆስፒታል ስራ ኣስኪያጅ አቶ ሙልጌ ታረዳ የ በበኩላቸው የዓለም ጤና ድርጅት ያበረከተውን የመድኃኒት ድጋፍ በማመስገን በሆስፒታሉ የሚታከሙ የተገልጋዮች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ እንደዚህ አይነቱ ድጋፍ ወቅቱን የሚሻው ወሳኝ የድጋፍ አይነት መሆኑን ጠቁመዋል ያው ዓመት ልዕሊ 2500 ህዝብ ይናነገልግል ና በአመት ከ250 ሺህ በላይ ህዝብ ነው የምናገለግለው የተገኘው ድጋፍ ከሆስፒታሉ አገልግሎት አንጻር ስናየው በቁጥር በጣም አነስተኛ ነው ስለሆነም ድጋፉ ተጠናክሮ እንዲቀጥል ነው የምንፈልገው ና ብጣሚ ና ማለት በትግራይ የሚገኙ የጤና ተቋማት ከፍተኛ የመድኃኒት ና የቁሳቁስ አቅርቦቶች ችግር ላይ መሆናቸውንና በዚህ የተነሳን በቁጥጥር ስር ውለው ጠፍተው የነበሩ የበሽታ አይነቶች እንደገና እያንሰራሩና ና ቁጥራቸው እየጨመረ መምጣቱን የትግራይ ጤና ቢሮ መግለጹን ይታወሳል